ሰላም ጤና ይስጥልኝ ውድ አዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰነብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ፕሮግራሙን መሪ ዋና ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። ወደ መጀመሪያው ፕሮግራማችን እናመራለን። አዘጋጁ ደግሞ ረዳት ሳጅን ጤናው ፈጠነ እዚህ አጠገብ ያለ ስለ ፕሮግራሙ ይዘት አንዳንድ ነገር ይነግረናል። አመሰግናለሁ። የ2012 ዓ.ም የከተራና የጥምቀት በዓል በአዲስ አበባ ከተማ በደማቅ ሁኔታ ተከብሮ እንደዋለ ይታወቃል። እኛም በጃን ሜዳ ተገኝተን በሰላምና በጸጥታ ዙሪያ አንድ ፕሮግራም አዘጋጅተናል። እንድትከታተሉን እንጋብዛለን። አመሰግናለሁ። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ከፕሮግራሙ በኋላ በድጋሚ እንገናኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ከፕሮግራሙ በኋላ በድጋሚ እንገናኛለን። መልካም ቆይታ ይሆንላችሁ። በአገራችን ገዝፈው ከሚጠበቁትና ከሚከበሩት ክብረ በዓላት መካከል አንዱ የጥምቀት በዓል ነው። ይህ በየዓመቱ ጥር 11 ቀን የሚከበረው በዓል ሃይማኖታዊ፣ ባህላዊ ሆነ ታሪካዊ ዳራውን በጠበቀ መልኩ በየዓመቱ በመከበሩ ታህሳስ 1 ቀን 2012 ዓ.ም በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኒስኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም አቀፍ የማይዳሰስ ቅርስነት ለመመዝገብ ችሏል። የዘንድሮውን ክብረ በዓልም የተለየም እንዲሆን አድርጎታል። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮቻችን እንደምን ሰነበታችሁ? በዛሬው ፕሮግራማችን ቀደም ብለን ስለ ጥምቀት በዓል ያነሳነው ዘንድሮ በደማቅ ሁኔታ በከተማችን አዲስ አበባ የተከበረውን የከተራና የጥምቀት በዓል አከባበርን አስመልክተን በጃን ሜዳ በመገኘት ያዘጋጀነውን ፕሮግራም ልናስቃኛችሁ ነው። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለይ። እኛ ኢትዮጵያውያን በእስልምና ሆነ በክርስትና እምነት አስተምሮቶቻችን መሰረት የምንከውናቸው ሃይማኖታዊ በዓላት የግብረ ገብነትና አብሮነት መገንቢያ አድርገን መቅረጻችን ነውና የጥምቀት በዓልን አስመልክቶ የታዩ የሰላምና የጸጥታ ሁኔታ አስደሳች መሆናቸውን ያነጋገርናቸው ገልጸዋል። ያው ዛሬ የተገናኘንበት ትልቁ ዓላማ አራጉኤል ቤተክርስቲያንና አንዋር መስጊድ ጎረቤቶች ናቸው እና እነዚህ ሁለት መስጊዶች ጎረቤትነታቸው በጣም ለማጠናከርና ያለውን ዝምድና ለማጠናከር፣ ሁለተኛው የሚነሳው የፖለቲካ የተለያዩ መነሻዎች አሉ ማለት ነው። አንዳንድ ፖለቲከኞች ከእምነት ጋር እያያዙ የተለያዩ ነገሮችን ለመፍጠር የሚፈልጉ አሉ። እኛ ግን አንድ መሆናችንን የሚያሳይ እኔ አሁን የምታየኝ እዚህ ራጉኤል ጋር ያሉት ራጉኤል ቤተክርስቲያን ውስጥ ማለት ነው። ራጉኤል ቤተክርስቲያን ውስጥ ሙስሊም ነኝ፣ ግን ራጉኤል ቤተክርስቲያን የኔ ነው፣ ቅርሴ ነው፣ ባህሬ ነው። ስለዚህ ሙስሊምና ክርስቲያን መቼም አይጣሉ፣ አንድ ነን። አንድነታችንን የሚያጠናክር ነገር እየሰራ ነው የምንገኘው ማለት ነው። ስለዚህ የጥምቀት ባህል ነው። ይሄ ባህል ደግሞ በዩኔስኮ ተመዝግቧል። እያጸዳን ነው የምንገኘው ማለት ነው፣ ቤተክርስቲያኑ ማለት ነው። ኖሮም የኖርነውም በዚህ አይነት ሁኔታ ስለሆነ ይህ ነገር መቀጠል ስላለበት ነው ጭምር የመጣ ነው። ደስ በሚል በመተጋገዝ በፍቅር በአንድነት አንድነትን በማሳየት ያው ይህ ነገር ሲመጣ በመተጋገዝ ሁሉም በየራሱ በየሃይማኖቱ ጥሩ አስተሳሰብ ይዞ ጥሩ ነገር ይዞ እንቅስቃሴ ማድረግ እንዳለበት ነው። ምክንያቱም የሚታየውን ነገር ሳይሆን ላይ ያለውን ማየት ሳይሆን በፊት የነበርንበትንና ተጋግዘን ግማሹ ውሃ ሲሰጥ አሁን ጥምቀት ሲመጣ ውሃ አዘጋጅቶ ሙስሊሙ ውሃ አዘጋጅቶ ሲያልፉ እንዳይደክማቸው ውሃ ይሰጣል። የተለያየ ነገር ይደረጋል። እነሱም ረመዳን ሲመጣ የተለያየ ነገር ሲመጣ ያው እንደዚያ ያደርጉ ነበር። አብሮ በጋራ ይደረጋል። ያ ነገር ደግሞ እንዲቀጥል መደረግ ስላለበት ጭምር ነው እኔ እዚህ ቦታ ላይ ተገኘት። በጣም ብዙ ጊዜ እንደዚህ አይነት በጣም ብዙ ህዝብ የሚያካትቱ የአደባባይ የቤተክርስቲያን በዓላት ብዙ መተራመስ አለመናበብ ይታይበታል። ዛሬ በልዩ ድባብ ጥሩ መንፈሳዊ መናበብ ያለበት በዓል ነው። የጸጥታውና የሰላሙ ሁኔታ በዚህ አካባቢ በጃን ሜዳ ከበፊቱ የዘንድሮ በጣም የተሻለ ነው፣ ጥሩ ነው። ህብረተሰቡም የኔ ነው በማለት በጥሩ ሁኔታ በየአካባቢው በየቀጠናው በየሰፈሩ ራሱን እንዲጠብቅ በተሰጣቸው የግንዛቤ ማስጨበጫ መሰረት በዛና ምክንያት እየሰሩ ነው ያሉት። የተለየ ጸጥታ ችግር አልገጠንም። ከወትሮ የተለየ በጣም ሰላም ነው ማለት ይቻላል። ከውጭ ሀገራት በበዓሉ ላይ ለመታደም የመጡ እንግዶች የተደረገላቸው ኢትዮጵያዊ እንግዳ አቀባበል የሚያስደስት እንደሆነ ተናግረዋል። ወደዚህ የመጣሁት የጥምቀት በዓልን ለማክበር ነው። ግብዣውም የተደረገልኝ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና መስሪያ ቤት ሲሆን ወደዚህም መጥቼ በማክበሬ በጣም ተደስቻለሁ። I'm from Nigeria. This is my first time.
I'm impressed with the way it is organized. የመጣሁት ከናይጄሪያ ነው። ወደ ኢትዮጵያ ስመጣ ይሄ መጀመሪያዬ ነው። ጸጥታውን በግራም በቀኝ ለማስተበቅ የሚደረጉት ቅንጅታዊ አሰራር በጣም አስደንቆኛል። እኛም ወዴት መሄድ እንዳለብን አቅጣጫ በመጠቆም እንዲሁም መቀመጫ በመስጠት ጥሩ ፍቅር ነው ያሳዩን። ከአየር ማረፊያ ጀምሮ ያየሁት ህዝቡ አንድነት እንዳለው እንግዳ ተቀባይና አክባሪ እንደሆነ ነው። ይህ ደግሞ የሁሉም አፍሪካውያን ነው። This is my first time of coming to Ethiopia. The security is tight. Believe you me, the security is very, very tight. ይህ ወደ ኢትዮጵያ ስመጣ የመጀመሪያዬ ነው። እዚህ ያለው ደህንነት በጣም ጥብቅ ነው። ምክንያቱም ወደዚህ ወደ ጃንሜዳ በምንመጣበት ጊዜ በየቦታው ፍተሻ አለ። ይህ እንደዚህ በተጨናነቀ ቦታ እንደዚህ ማድረግ ደግሞ የኢትዮጵያውያን ቅንጅት የሚያሳይና የቅንጅት በዚያ አግባብ ከቀጠለ ደግሞ ሀገሪቷ የተሻለ ስራ እንደምትሰራ ማሳያ ነው። So far the hospitality has been wonderful. The people are very friendly, very welcoming. Got a smile on their face. And it's great for a visitor to come and experience na le engidoch yemiyasayut fegegta betam asgerami no ani le gubinyit wedezi yemettahut le samantat yallo ye baalun akkababar asmelkuto yetsemayin desta betam tilik no betelay degmo yehzbu chifara na addenanes betam yemidenqna yeneberenyin mqoyita betam indedessegalo the singing and the dancing it's been wonderful and I'm having a great time ይህ የሰላምና የጸጥታ ሁኔታ እንከን እንዳይገጥመው የወጣቱና የጸጥታ አካላት ቅንጅት ጉልህ ድርሻ እንደነበረው ከዝግጅት ክፍላችን ጋር ቆይታ ያደረጉ አካላት እንዲህ ብለዋል። ፖሊስ ከአለፈው ሳምንት ጀምሮ በቅርብ በመገናኝ በተለያየ ቦታዊ ስብሰባ በማድረግ ይህንን በዓል ትልቅ ትኩረት ድባቡ እንዲያምር ምንም ማለት ነገር እንዳይሩ ትልቅ ጥረት አድርጓል። ወጣቱ በእኛ ጋር በዚህ በአካባቢው ዙሪያ አሉ፣ ወጣቶች አሉ፣ የትራስት ከባሪ የታክሲ ማህበር ያካቢ ወጣቶችን እነሱን በዛት አስተባባሪነት ራሳቸውን በማደራጀት አካባቢያቸውን እንዲጠብቁ ባጅ በማዘጋጀት በየአመቱ በጥሩ ሁኔታ ጸጥታውን ያስከበሩ ይገኛሉ። እኛም ያለ ወጣቶች ያለ ህብረተሰቡ ተሳትፎ ወንጀልን መከላከል ስለማንችል አሁን ያላቸውን ተሳትፎና ለፖሊስ የሚያደርጉትን እገዛ አጠናክሮ ሊቀጥሉ ይገባል የሚል ሐሳብ ነው ያለን። እንግዲህ ወጣቱ ታቦታት በሚሄዱበት ቦታ መንጣፍ ያነጠፈ ህዝቡ ወደ ሌላ ችግር እንዳይገባ የሚያደርጋቸው እንትኖች የተሻለ እንቅስቃሴን ያለ ከዛው እጭ ደግሞ ኢቭን እነዚህ ወንጀለኞችም ደግሞ ወንጀል ፈጽመው እንትን ሲሉ እያያዙ ለኛ ጥቆማ ከመስጠትና እያያዙ ከማምጣት አንጻር የተሻለ ገዛ ያደረጉልን ስለሆነ እኔ ወጣቱን እንቅስቃሴ በተሻለ ሁኔታ ያለ መሆኑን የተረዳሁት። በአዲስ አበባ ከተማ በጃን ሜዳ ብዛት ያለው ህዝብ እንደመውጣቱ በአከባቢው ወንጀልና የጸጥታ ችግር እንዳይከሰትና ተከስተውም ሲገኝ ወዲያው በህግ ቁጥጥር ስር እንዲውሉ ለማድረግ የያካ ክፍለ ከተማ ፖሊስ መምሪያ ቅድመ ዝግጅቶችን አድርጎ ሲሰራና የተለያዩ ተግባራትን ሲያከናውን እንደነበር ያነጋገርናቸው ገልጸዋል። እንግዲህ ወንጀልን ከመከላከል በተጨማሪ ምናልባት ተፈጽሞ ሲገኝ ደግሞ ምርመራ ማጣራት ስላለብን አዲስ አበባ ፖሊስ ኮሚሽን ፌዴራል መጀመሪያ ደረጃ ፍርድ ቤትና የካካ ክፍለ ከተማ አቃቢ ህግ ጽህፈት ቤት በጋራ በመሆን ጊዜያዊ ምርመራና የፍርድ ቤት ችሎት ጭምር ነው እዚህ ተቋቋመው። ስለዚህ የተያዙ ተጠርጣሪዎች አሉ። በጥቃቅን ነገሮችም ቢሆን በስርቆት ወንጀል የተያዙ ግለሰቦችም ቢኖሩ ተጨማሪ ምርመራ ጊዜ ወስዶ ወደ ጣቢያ ከመመላለስ ይልቅ እዚሁ ግዛዊ ምርመራ ጣቢያ ላይ አርቲዲ ውሳኔ ለማሰጠት የሚያስችል ስራ እየተሰራ ነው። እሱም ስራው በአግባቡ እየተከናወነ ነው ማለት ይቻላል። እንግዲህ ይሄ በዓል ኢንተርናሽናል በዓል ነው። ስለዚህ ይሄንን በዓል በሰላማዊ መንገድ ህዝቡ ያለምንም የጸጥታ ችግር በሰላም ወጥቶ በሰላም እንዲገባ ኮሚሽናችን ከፌደራል ፖሊስ እና ከአካባቢው ወረዳ አመራሮችና የጸጥታ አጋር ጋር በመሆን የጸጥታው እንትን ያለምንም እንቅፋት እንዲያልፍ ብዙ ስራዎችን ስንሰራን የሰነበት። ስለዚህ ወደ 6 ተከሳሾች በ7 ምስክርና በ8 ምስክርና በ7 ተከሳሽ መዝገብ አድርገናል። ስለዚህ የተያዙ ኤግዚቢቶችም አሉ። ወደ 3 ሞባይል የተያዙ ኤግዚቢቶች አሉ። በ3ቱ መዝገቦች ላይ የያዝናቸው እንትኖች የለም፣ ግን ተጠርጣሪዎች ስለተያዙ የምርመራ መዝገብ አድርገን አቃቢ ህግና ፍርድ ቤት ችሎት ጊዜያዊ ችሎት አቋቁመን ከዚህ ጋር ተያይዞ እንግዲህ ሰው በጸበሉ ምክንያት ግፊ ሲገፋፋ በጣም በርካታ ወድቀው የተገኙ ንብረቶች አግኝተናል። 2 የተለያዩ ሞባይሎች ይዘናል፣ አልባሳቶች ይዘናል፣ የሴት ጫማዎች ተይዘዋል፣ የእጅ ሰዓቶች ተይዘዋል፣ ቀበቶ ተይዘዋል፣ የቤት ቁልፍ፣ መታወቂያ፣ የመስሪያ ቤት የቀበሌ መታወቂያና
በጣም በርካታ ነጠላዎች የሴቶች ነጠላ እና የተለያዩ የሴት ቦርሳዎች የተያዙበት ሁኔታ ነው ያለ። ስለዚህ እነዚህ ባለ ንብረቶች እየመጡ እንትን እያጣራን እየመለስን ያለንበት ሁኔታ አለና እንዳጠቃላይ ግን ሲታይ አብዛኛው ሰው ሰላማዊ ሰው ሆኖ በአሉን በሰላም አክብሮ ለሚሄድ ያለው ተነሳሽነት የወጣቱም የህዝቡ ምንትን ጥሩ ተነሳሽነት ያለው መሆኑን ያሳያል። በአሉ ሰላም፣ ፍቅር፣ አንድነትና የወንድማማችነት ተምሳሌት እንደመሆኑ በሰላም ተጀምሮ በሰላም የተጠናቀቀ ሲሆን ሰላም ለሰው ልጆች ያለው ቦታ ከምንም ጋር ሊነጻጸር እንደማይገባ አግኝተን ያነጋገርናቸው የውጭ ሀገር ዜጎችና ኢትዮጵያውያን እንዲህ ብለውናል። ሰላም ማለት ይሄ የምናየው ነገር አየሩ ራሱ እኮ ሰላም ስላለ ነው። እችን አየር መተንፈስ ይቻል ነው። ዛሬ እዚህ የኪቤን አካባቢ ድባብ የምናየው ሰላም ስላለ ነው። ሰላም፣ ፍቅር፣ አንድነት ማለት የዚህ ሰዎች እንደዚህ ዛሬ ተረጋግቶ የምታየው ተቀምጦ ታቦተ ህጉ የሚከብረው ምንም ነገር ስለሌለ እኮ ነው። ሰላም የሚለው እኔ እንደኔ አባባል ከዚህ የሚመጣ ነው ማለት ሰራዊቱ፣ መንግስት አካል፣ የበታች ሃይማኖቶች፣ መሪዎች፣ አባቶች የሚሰጡትን ፍቅር፣ አንድነት ነው እንደኔ የሚገባኝ ለማለት ነው። ሰላም ማለት በመጽሐፍ ቅዱሳችን ላይ እንግዲህ ሰላምን እሻት ተከተላትም ይላል። አንደኛ ሰላም የሚሰጠው ከላይ ከእግዚአብሔር ነው። የሚሻው ሰው ሰላምን ለመቀበል ሰላማዊ ሆኖ መኖር ይጠበቅበታል። ሰላም የምታድረው ሰላማዊ በሆነ ሰው ላይ ነው። ሰላም ማለት በአንድነት ማሰሪያ በፍቅር የሚገለጥ እርስ በርስ በመከባበር ወደሌላው የሚደርስ የኛ ሰላማዊ ህይወታችንን ጠብቀን ሌላውንም በሰላም የምንቀበልበት ፍኖት ነው ብዬ ነው የማምነው። በቤተክርስቲያናችን ትምህርት ሰላማዊ እግዚአብሔር አለ። እኔ ሰላሜን እተውላቸዋለሁ ብሎ ስለሄደ ሰላሙን ትቶልናል። ትቶልን የሄደው ሰላም አንድነት የሚያስር ነው። የመጨረሻው ግን ሰላማዊው እግዚአብሔር ጋር ህጉን እየፈጸመ በሰላም መኖር ነው። እነዚህ ሰው ከራሱ ጋር ከተስማማ፣ ከባልንጀራው ጋር ከተስማማ፣ በዚህ ሁሉ ከእግዚአብሔር ጋር ተስማምቶ መኖር ይቻለዋልና ተስማምቶ መኖር፣ ተከባብሮ መኖር፣ በአንድነት ማሰሪያ በፍቅር ማደር ነው ሰላም የሚባለው። ሰውን ከእግዚአብሔር ጋር ያገናኝ ሀብል ሰንሰለት ሰላም ነው የሚባለው እና በቻን ትምህርት ሰላም በክርስትና ህይወትም ሰላም በዚህ መልኩ ነው የሚገለጠው። ለእኔ ሰላም ማለት ዘረኝነት የሌለበት ሁኔታ ማለት ነው። ሰላም የህልውና ጉዳይ ነው። ያለ ሰላም ምንም ነገር ልትመኝ ልትሻማ አትችልም። ምክንያቱም ሰላም የሁሉም ነገር መሰረት ስለሆነ ከራስና ከፈጣሪም ጋር መታረቅ የሚቻለው ሰላም ስትሆን ነው። Of being comfortable with yourself and being comfortable with your God. Peace means a lot. Love your neighbor, love your brothers. Aw, salam malat leni wendemhen gorebetehen kemowdede yijemir naw. Qur'anim yemiyastemraw sile salam naw. Ena enim ezzi tegenyeche yayehut sile salam yemisebk kibrebal naw. Lezim enya afrikawiyan sile salam bemesbek mawadedna mafaqer allebin. So preach about peace. So we are all one Africa. We should love ourselves. በበዓሉ በርካታ ክውን ጥበባት በየአመቱ የሚስተናገዱ ሲሆን ኢትዮጵያውያን በልዩነት ምን ያህል ውብ እንደሆኑ ለማሳየትም ትልቅ ድርሻ እንዳለው ከዓለም ዙሪያ ለሚመጡ ጎብኚዎች ማሳያ ነው። ታዲያ ይህን አንድነት ህብረት ግን ለማፍረስ በተለያዩ የማህበራዊ ሚዲያ የሚለቀቁ መረጃዎች ችግር የሚፈጥሩ በመሆናቸው ከአጠቃቀሙ ጋር ተያይዞ ጥንቃቄዎች ሊደረጉባቸው ይገባል። ማህበራዊ ሚዲያዎች ማህበራዊነትን ለማጠንከር የተቋቋሙ አውታሮች ናቸው። በአግባቡ እርስ በርስ እንድንደጋገፍበት እርስ በርስ ተያይዘን ሐሳብ እንድንለዋወጥበት የተሰራ ሚዲያ ነው አውታሩ። ነገር ግን ማህበራዊነቱ እየቀረ ግላዊ ጥላቻዎች፣ እርስ በርስ መጋፋፋቶች እየበረቱበት መጥተዋልና በተለይ እምነትን ምን ወክል ቤተ እምነቶችን ወክለን የምንሰለፍ ሰዎች ብለን ምን ሰዎች የሚያዩን አካላት ጥንቃቄ ልናደርግበት ይገባል ብዬ አምናለሁ። በተለይ ተቋማዊ ውክልና ባላቸው በአግባቡም ደግሞ ለሀገር ንጽናት፣ ለሀገር አንድነት፣ ለሀገር ሰላም የሚተጉ አካላትን በአግባቡ ልንከተላቸው ልናደምጣቸው ይገባል ብዬ አስባለሁ። ማህበራዊ ሚዲያ ያው ለበጎ ነው አመጣጡ፣ ለመልካም ነገር ነው። ለልማት ለእድገት ወሳኝ ከሚባሉት የሚዲያ ዘርፎች አንዱ ነው ማህበራዊ ሚዲያዎች። ከዚህ ባሻገር ግን ለጥላቻና ለእርስ በርስ ግጭትም በሰፊው አገልግሎት ለማዋል ከተፈለገ የዛኑ ኃይል አስከፊ ጥፋትን ሊያስከትል ስለሚችል ወጣቶች እውነተኛ ያልሆነን መረጃ ትክክለኝነቱን በሌላ ወገን ሳያረጋግጡ በማህበራዊ ሚዲያ የሚለቀቀውን መረጃ ትክክል ነው በሚል ብቻ አላስፈላጊ ግጭትና ንትርክን በመተው ሁኔታው ስለተፈጸመው ድርጊት ከሌላ
ሊያረጋግጥ ከመችል ተጨማሪ መረጃ በማፈላለግ ሚዲያውን በአግባቡ መጠቀም ይገባቸዋልና በዚህ በኩል እንደ ሀገርም ጥንቃቄ የሚያስፈልጉ ነገሮች አሉ። መንግስት እያደረገ ያለው ነገር አለ። ከምንም በላይ ግን ተጠቃሚው ህብረተሰብ የሚለቀቁ መረጃዎችን ትክክለኛነቱን በሌላ መንገድ ማረጋገጥ ያስፈልጋል የሚል ሐሳብ ነው ያለን። ቀጣይ ይህን ሰላማችንን የበለጠ በማጠናከር ረገድ ከእያንዳንዱ ምን ይተበቃል ስንል ያነጋገርናቸው አካላት እንዲህ ብለዋል። ሰላምና ፍቅር የሚመጣው ከየት ነው? ከታች አካል ጀምሮ እስከ ላይኛው አካል ነው። ይህም ስንል ታዳጊው ጨምሮ እስከ አባቶች አዛውንት ያለው ነውና ለዚህ የሚደረገው ነገር በሙሉ የዚህ ክፍል ባለቤት ነው ሰላም የሚያመጣው ሳይሆን የሁሉም የትንሽ የትልቁ የወጣት ህፃን ሳይል የሚደረገው ነው። ለዚህም ደግሞ የሰራዊቱ አካል ከሚመለከታቸው አጋሮች ጋር በቅርብ በመሆን ግብታዊነት ሳይሆን ወቅታዊውን በተመለከ በማስተማር በህዝቡን በማስተባበር እኛ በጋራ መስራት አለብን ነው ማለት። What I'm expecting more from here is they should keep doing the good work they are doing because it's not only ከወጣቶቹ የሚጠበቀው መልካም ስራዎችን መስራት ነው። እነሱም ይህን ነገር እያከናወኑ ነው። ይህ የወጣቱ መልካም ስራ ባይኖር ኖሮ እንደዚህ በተጨናነቀና ከባድ በሆነ ቦታ ላይ እንደዚህ አይነት ጥሩ እንቅስቃሴ ማየት አይቻልም። ስለዚህ ኢትዮጵያውያን መልካም ስራ ነው የሰራችሁት። እናም ለቀጣይ መመክራችሁ ነገር የበለጠ ስራ ስሩ እያልኩ እዚህ በመገኘቴ በጣም ኮርቻለሁ። I advise them to do more but I'm proud to be in Ethiopia. የሀገራችንን ሰላምና ጸጥታ በማስጠበቅ ባህላዊ፣ ተፈጥሯዊ፣ ታሪካዊ እንዲሁም ሃይማኖታዊ ሀብቶቻችንን የሚያለማ የሚንከባከብ የሚጎበኝ ህብረተሰብ በመፍጠር ሀገራችንን ተመራጭ ከሆኑ የአፍሪካ ሀገሮች አንዷ እናድርጋት ይላል። የዛሬውን ፕሮግራማችንን በቀጣዮቹ መልእክት ቋጭን። እስከ ሳምንት መልካም ሳምንት። This is fantastic. I just look at it is like a pilgrimage. ሰላም ለሰው ልጆች አስፈላጊ መሆኑን እዚህ ካለው እንቅስቃሴ ተረድቻለሁ። ሁሉንም ወዳለሁ። ነገር ግን በተለየ ሁኔታ ደግሞ ኢትዮጵያውያንን ወድጃቸዋለሁ። ምክንያቱም ትውትና እንግዳ አክባሪዎች ናቸው። ወደ ኢትዮጵያ ስመጣ ለመጀመሪያ ጊዜ ቢሆንም በቆይታዬ በጣም ኮርቻለሁ። ቀጣይም ተመልሼ እመጣለሁ። በጣም ቆንጆ አስተሳችና በተቀናጀ ሁኔታ ይህን እንቅስቃሴ በማስተባበር መልካም ስራም ተሰርቷል። I can't wait to come back again. It's so nice, it's so beautiful. And they are so organized, you know, with a lot of crowd. The crowd is too much, but they were being able to handle everything nicely. There is no threat. And if I enjoy the rest of the week like I've enjoyed today, I'll go home and tell my friends and encourage more people to come to this country. There is no threat. And if I enjoy the rest of the week like I've enjoyed today, I'll go home and tell my friends and encourage more people to come to this country. የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይቀጥላል። ከፕሮግራሙ በጣም በርካታ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በነገራችን ላይ የከተራም የጥምቀትም በዓል በሰላም እንዲጠናቀቅ የከተማችን ነዋሪዎች፣ በተለይ ወጣቶቻችን ላበረከታችሁት ላቅ ያለ አስተዋጽኦ የአዲስ አበባ ፖሊስ ኮሚሽን በዚህ አጋጣሚ ምስጋናውን ለማቅረብ ይወዳል። በቀጥታ የምናመራው ወደ ፖሊሳዊ ዜናዎቻችን ይሆናል። ፖሊሳዊ ዜናዎቻችን እየመራ ምክትል ኢንስፔክተር ተዘራ አብሽር ቆይታ ያደርጋል። ከዜናው በኋላ በድጋሚ እንገናኛለን። መልካም ቆይታ ይሁንላችሁ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። ዜናዎቹን እየመራው ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ወደ ሱዳን እንዲላክ የተጫነ ቡና በግለሰብ መጋዘን ውስጥ በማራገፍ ለግል ጥቅማቸው ለማዋል የሞከሩ ተጠርጣሪዎችን ይዞ ክስ እንዲመሰረትባቸው ማድረጉን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታወቀ። ተጨማሪ ዘገባ አለን። በሰሌዳ ቁጥር ኮድ 3 63908 ኢቲ ተሳቢ ኮድ 3 05762 ኢቲ ተሽከርካሪ ወደ ሱዳን ሊላክ የተጫነው ቡና
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ክልል ሃና ቀለበት ተብሎ በሚጠራው አካባቢ ከምሽቱ 2 ሰዓት ገደማ ለሀገር ውስጥ ፍጆታ የሚውል የግለሰብ የቡና ማከማቻ መጋዘን ውስጥ ሲራገፍ ከህዝብ በደረሰ ጥቆማ ሊያዝ መቻሉን የገለጹት የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ደግፌ ሸንኮራ ናቸው። ቡና በህጋዊ መንገድ ተሸኝቶ እንደወጣ ከቡናና ሻይ ኢትዮጵያ ቡናና ሻይ ልማት ባለስልጣን መረጃ ተሰጠን ተነገረን። ከኢትዮጵያ ምርት ገበያም ደግሞ በደብዳቤ ጠይቀን እነርሱም ደግሞ ቡና በህጋዊ መንገድ ወደ ሱዳን እንዲሄድና እዛ እየተገዛ ማለት ለሱዳን እንትኖች አሉ፣ ካምፓኒዎች አሉ፣ ለእነርሱ እየተሸጠና ከዚህ ከኢትዮጵያ ተሸኝቶ እንደወጣ ተነገረን እና ሹፌሩ ይሄንን ተሽከርካሪን ያሽከረከረ ወስቶ እዛ መጋዘኑ አጠገብ ያቆሞ ይሄዳል። ይሄንን ወደ ውጭ ሀገር እየተሸኘ ቡና ከመኪና ላይ እያወረዱ ወደ መጋዘን ውስጥ እያስገቡ ያለ አጋጣሚ እዛ ህብረተሰቡ አይቶ ወደ ፖሊስ ጣቢያ ይደውላሉ። ኢንፎርሜሽኑን ለፖሊስ ይነገርና ፖሊስ ደግሞ ይሄንን በደረሰው ጥቆማ መሰረት ቦታ ላይ ደርሶ ሲያረጋግጥ ከኋላኛ መኪና ላይ ተሳቢው ላይ የተጫነ ቡና እያራገፉ ያለ ፖሊስ ደረሰ። ደርሶ እዛ ሲያረግፉ የነበሩትን ሰራተኞችም የመጋዘኑ ባለቤቶችም እዛ ቁጥጥር ስር አውሎ ከዛ በኋላ ተይዞ ወደዚህ መምሪያ መጣ። ከዛ በኋላ ምርመራ ተጀመረ። የወንጀል ድርጊቱ የተፈጸመው ወደ ውጭ ሀገር ለመላክ ደረጃ የወጣለትን ቡና ለሀገር ውስጥ ፍጆታ ከሚውለው ቡና ጋር ቀላቅሎ በመጫን የጥራት ደረጃው የተሻለውን ቡና ለግል ጥቅም ለማዋል በማሰብ መሆኑን የተናገሩት ዋና ሳጅን ደግፌ የተሽከርካሪውን አሽከርካሪ ጨምሮ 3 ተጠርጣሪዎች በቁጥጥር ስር ውለው ምርመራ ተጣርቶ ክስ ተመስርቶባቸዋል ብለዋል። ሐሰተኛ ገንዘብ ይዞ ሲገበያ የነበረው ግለሰብ የሞባይል ካርድ ሊገዛ ሲል በተደረገ ጥቆማ እጅ ከፍንጅ ተይዞ ምርመራ እየተጣራበት መሆኑን ፖሊስ ገለጸ። ምክትል ኢንስፔክተር አልማዝ አባይነ ዝርዝር አላት። ታህሳስ 7 ቀን 2012 ዓ.ም ምረት ምሽት 2 ሰዓት አካባቢ በአዲስ ከተማ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው አብዶ በረንዳ ተብሎ ከሚጠራው አካባቢ ነው ተጠርጣሪው የተያዘው። በተለምዶ ጀብሎ እየተባለ የሚጠራው ስራ ላይ የተሰማራ ወጣት ዘላለም ባለ 10 ብር ካርድ እንዲሰጠው ጠይቆት ባለ 100 ብር የሚመስል የብር ኖት ሲሰጠው ተጠራጥሮ ወደ ፖሊስ መሄዱን ይናገራል። ባለ 10 ጠይቀኝ ካርድ ባለ 10 ሁለት ሲጠይቅ ጊዜ 100 ብር ከኪሱ አወጣ ሲጠኛ አለ። 100 ብሩ ፎርጅድ ነው። ከዛ እሱ ሲጠይቅ ጊዜ አይ ብር ፎርጅድ ነው ይሄ ብር አሁን ይማል። ከዛ በጉርበት ይቀብላል ስትል ጊዜ እኔ ቢመታ ጀብሎ ጠብቅ ብዬ ከዛ ሰባተኛ ሂጄ አብዱ ወንዳ ማለት ሰባተኛ ሂጄ ከዛ ፖሊስ መኪና ውስጥ አለ። ፖሊስ ሲጠራ ፖሊስ ከኋላ መጣ። ፊት ለፊት አንተ ሂድ አለ ፖሊሱ። ከዛ ፖሊስ እንደመጣ ፖሊስ ካየ በኋላ ሮጠ። ከዛ ፖሊስ ሮጠ እያዘ በወቅቱ ያው አዳርተረኛ ነበርኩኝ። ሰባተኛ አካባቢ ቆሜ ነበር መኪና ይዤ ነበር እና ሰውዬው ልክ እኔ እንዳየ ሮጠ ወደ አብዶ በረንዳ ጫት መሸጥበት አካባቢ ሮጠ። ያው አራሩጠን ከነብሩ እጅ ከፍንጅ የያዝንበት ሁኔታ ነው። እጅ ከፍንጅ የተያዘውን ተጠርጣሪ ይዘው ወደ ፖሊስ መምሪያው ካመጡ በኋላ ምርመራ እየተጣራ መሆኑን የጉዳዩ መርማሪ ሳጅን ቻሌ ይግዛው ተናግረዋል። በጥቁር ፌስታል የተለያዩ ዲኮሬሽን አበባዎችን ከገዛ በኋላ በውስጡ በነጭ ፌስታል በማድረግ ብዛት ያላቸው የሐሰተኛ ገንዘቦችን 28200 ብር በአጠቃላይ ባለ 100 ኖት ብር ይዞ ነው ሲፈተሽ የተገኘው። ከዛም ቀጥታ ፖሊሶች ወደ እኛ ነው ያመጡት ምርመራ ክፍል። ምርመራ እያጣራ እንገኛለን። ያው ምስክሩ ጀብሎ ዝርዝር በሰዓቱ የነበረው ሁኔታ ያስረዳል። ተጠርጣሪው አሁን በምርመራ በጊዜ ቀጠሮ ላይ ይገኛል። በበዓላት ጊዜ የሚሆን ግብይት በበዛበት አካባቢ የሚደረጉ የገንዘብ ልውውጦች ጥንቃቄ መደረግ እንዳለባቸውም መልእክት ተላልፏል። መጀመር 100 ብር ሲቀበር ማንም ሰው ማለት ጠራጥሮ ይህ ብር ቼክ አድርጎ 100 ብር ኪስ ላችሁ ያላችሁ መጀመር ኪስ ላይ ከትቶ ማለት ይህ 100 ብር አንድ ከሚስልም ከሆነ በህግ የሚሄዱ ሐሰተኛ ገንዘቦች ሐሰተኛ ኖት ተመሳሳይ እኩል ነው የሚመሳሰላል ከ100 ብር ጋር። ስለዚህ ይሄን ብሮቹን በደንብ ማየት አለበት ብዬ ነው መልእክት የሚያስተላልፈው። ህብረተሰቡ እነዚህን ነገሮች እንዳይሸወድ ጥንቃቄ ማድረግ አለበት እና እነዚህን ነገሮች ሲገኙ ወዲያውኑ ልክ እንዳሁኑ ወደ ፖሊስ በማምጣት ከፖሊስ ጋር በመሆን ምንጩን ማወቅና ከምንጩ እንዲደርቅበትን ምክንያት ቢፈጠር የተሻለ ይሆናል። ሐሰተኛ የብር ኖቶችን በማዘጋጀት ባንክ ሊያስገባ የነበረውን ግለሰብ ይዞ ምርመራ ማጣራቱን የቦሌ ክፍለ ከተማ ፖሊስ መምሪያ አስታወቀ። ምክትል ሳጅን አዳነ ደስታ ተጨማሪ ዘገባ አለው።
በወንጀሉ የተጠረጠረው ግለሰብ በቦሌ ክፍለ ከተማ ወረዳ 14 ገርጂ መብራት ኃይል አካባቢ ከሚገኝ የኢትዮጵያ ንግድ ባንክ ገርጂ ቅርንጫፍ 7 አሰተኛ ባለ 100 ብር ኖቶችን ከ26000 ብር ጋር በመቀላቀል ገቢ ለማድረግ ሲሞክር ባንኩ ለፖሊስ በሰጠው ጥቆማ መያዙን የቦሌ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ሳጅን ጌታቸው ገሰሰ ገልጸዋል። ኢትዮጵያ ንግድ ባንክ ገርጂ ቅርንጫፍ ውስጥ ከኖርማል ብር ጋር በመቀላቀል አሰተኛ ገንዘብ ለራሱ ለአካውንት ውስጥ ለማስገባት ሲል የባንኩ ሰራተኛ ባደረገው ቁጥጥር እጅ ከፍንጅ ተያዘ በመሆኑ ነው። ትክክለኛ ብር ጋር ያቀላቅሎ ለማስገባት የሞከረው 700 ብር ነው። አስተኛ 700 ብር ግን በኋላ በሻንጣ በሳቱ በእጁ ላይ ይዞ የነበረው ሻንጣ በምንፈትሽበት ሰዓት 12100 ብር አስተኛ ገንዘብ ነው የተገኘበት። ብሩን የሚያዘጋጀው የራሱ የመኖሪያ ቤት ውስጥ ነው። ላፕቶፕና የብር ማተሚያ ማሽን ተጠቅመው ነው ያዘጋጀ ነበር። ወልጊዜም ቢሆን ጥንቃቄ ማድረግ ተገቢ መሆኑን ፖሊስ አስታውሶ በተለይም በበዓል ሰሞን የአስተኛ ገንዘብ ዝውውር እንደሚጨምር በመግለጽ ህብረተሰቡም ሆነ የፋይናንስ ተቋማት ተገቢውን ጥንቃቄ ሊያደርጉ እንደሚገባ መልእክታቸውን አስተላልፈዋል። ለሌሎች ለመንግስትና ለግለሰብ ባንኮች እንዲህ አይነት ነገር ሊያጋጥማቸው ስለሚችሉ ብሩን በሚቀበሉበት ሰዓት ጥንቃቄ ማድረግ አለባቸው። ብሩን በሚቀበሉበት ሰዓት ቼክ ያረጉ ቢቀበሉ የተሻለ ይሆናል። ህገወጥ የጦር መሳሪያን ወንበር አስመስሎ በማሸግ ይዞ ሲንቀሳቀስ የነበረ ግለሰብ በህብረተሰብ ጥቆማ ፖሊስ በቁጥጥር ስር መዋሉን ገለጸ። ምክትል ሳጅን አዳነ ደስታ። የካ ክፍለ ከተማ የወንጀል ምርመራ ቲም ኃላፊ የሆኑት ረዳት ኢንስፔክተር ካሳሁን ተሾመ እንደገለጹት ተጠርጣሪ ሁለት ሚኒሽር መሳሪያ ከመሰል 05 ጥይትና ፊሻሌ ሽጉጥ ከመሰል 03 ጥይቶች በጣውላው በወንበር መልክ በመገጣጠም በየካ ክፍለ ከተማ ወረዳ 9 ላምበረት መናሪያ ውስጥ ወደ ክፍለ ሀገር ይዞ ለመሄድ ሊጭን ሲል በቁጥጥር ስር መዋሉን መርማሪው ተናግረዋል። ለፖሊስ ጥቆማ ከሰጡ ግለሰቦች መካከል ወጣት በየነ ከበደ ተጠርጣሪውን የያዘውን የህገወጥ የጦር መሳሪያ እንዴት ሊያውቅ እንደቻለ የዝግጅት ክፍላችን ጠይቋል። እኛ ብዙ ጊዜ ከዚህ በፊትም ስለተያዘ እና ልጆች ነው ጓደኞች ናቸው። አረ መርካቶ እንደዚህ አይነት ነገር በቀደም አስይዞ ነበረ ስሉ በቃ ይዞ ሲሮጥ ተከተለን እና ቀይ ለባሾች ናቸው የተከተሉት ጓደኞችን ማለት እና እነሱ አገኙ። ከዛ ይፈተሽ ሲባል ተያዘ ማለት ነው። ረዳት ኢንስፔክተር ካሳሁን ተሾመ ሁሉም ሰው ህገወጥ የጦር መሳሪያ የሚያንቀሳቅሱ አካላት በሚያይበት ወቅት ጥቆማ ለሀገር ሰላም መሆኑን ተገንዝቦ ለፖሊስ አስፈላጊውን ጥቆማ በማድረግ ወንጀል መከላከል ይጠበቅበታል ሲሉ አሳስበዋል። በቂርቆስ ክፍለ ከተማ የቄራ አካባቢ ፖሊስ ጣቢያ በህብረተሰቡና በአስተዳደር አካላት ትብብር ከ500,000 ብር በላይ በሆነ ወጪ ያስገነባውን የማህበረሰብ አቀፍ ፖሊስ አገልግሎት ማዕከል አስመረቀ። ረዳት ሳጅን አባበል ከበደ ዘግበዋለች። ረዳት ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርበዋል። የማህበረሰብ አቀፍ ፖሊስ አገልግሎት ዋና ዓላማ የማህበረሰቡን ችግር እንዲሁም ሰላሙንና ደህንነቱን ለማረጋገጥ በቅርበት በመገኘት አገልግሎት መስጠት ነው። የቄራ አካባቢ ፖሊስ ጣቢያ የወረዳ 4 ቀጠና 40 በሚገኘው አካባቢ ጥር 10 ቀን 2012 ዓ.ም የማህበረሰብ አቀፍ ፖሊስ አገልግሎት ማዕከሉን አስገንብቶ አስመርቋል። ይሄ አካባቢ በጣም የወንጀል ስጋት የሆነ አካባቢው ላይ በጣም ማህበረሰብ አቀፍ ፖሊስ አገልግሎት ኮሚኒቲ ፖሊሲንግ ቢሮ አስፈላጊ ነው፣ ለዚህ ቦታ የግድ ደረጃውን የጠበቀ ማዕከል አስፈላጊ ነው የሚለው ነገር አምናችሁበት፣ እናንተም ስጋቱን አምናችሁበት ለዚህ ስራ ስላበቃችሁ ከልብ እናመሰግናለን። ይሄ የሚያሳየው በወረዳው ያለው የጸጥታ የወንጀል የተለያዩ ችግሮችን ለመቅረፍ ማህበረሰቡ ምን ያህል ከፖሊስ ጋር ከአስተዳደር ጋር በመቀናጀት ተግባራትን እየፈጸመ እንዳለ የሚያሳይ ሂደት ነው። የአካባቢው ነዋሪ የሆኑት ወይዘሮ መብራት ኃይለ አብ የአካባቢውን ነባራዊ ሁኔታ ገልጸው ለቀጣይ ጥሩ ግብዓት እንደሚኖረው ተናግረዋል። አሁን ግን ይሄ በመገንባቱ ጥሩ ግብዓት ያገኛል ብለን እንገምታለን፣ እንጠብቃለን። አቶ አለቃ ሰይድ ይመር የአካባቢው ነዋሪ እንደመሆናቸው መጠን ማዕከሉ 24 ሰዓት አገልግሎት እንዲሰጥ የጸጥታው አካል ጥረት ብቻ ውጤታማ ስለማይሆን ከህብረተሰቡ ምን ይጠበቃል ብለን ላቀረብነው ጥያቄ ተከታዩን ምላሽ ሰጥተውናል። ከኛ ይታሰባል ይጠበቃል ብዬ የምገምተው አብረን መሳተፍ ነው፣ የግዴታ ነው። በትንሹም ይሁን በትልቁ ለጸጥታው ስራ እኛ ካልተሳተፍንበት ማንም ሌላ ለእኛ የሚመጣ ባለመኖሩ እኛው ተሳትፈን ፖሊሶቹን እንደ አመራር ታገኘን ጸጥታውን እንቋቋመዋለን የሚል እምነቱ አለኝ። በመጨረሻም ይህ ግንባታ ፍጻሜ እንዲያገኝ ጥረት ላደረጉ የጸጥታ አካላት የምስክር ወረቀት
ተሰጥቷል። ተሳፋሪ በመምሰል የመንግስት ሰራተኞች መገልገያ አውቶቡሶች ላይ የተዘዋወረ የደህንነት ቀበቶ ሲሰርቅ የነበረ ተጠርጣሪ በህብረተሰቡ አማካይነት በቁጥጥር ስር ዋለ። ምክትል ሳጅን አዳነ ደስታ። በቦሌ ክፍለ ከተማ የወንጀል መርማሪ የሆነው ምክትል ሳጅን ሃይማኖት ዲዶሌ እንደገለጹት ተጠርጣሪ ወንጀሉን የፈጸመው በቦሌ ክፍለ ከተማ ወረዳ 5 መገናኛ የመንግስት ሰራተኞች መገልገያ አውቶቡስ የሰሌዳ ቁጥር ኮድ 38090 ኢት ከሆነው ተሽከርካሪ ላይ የደህንነት ቀበቶ በመቁረጥ ሰርቆ ሊሰወር ሲል በደንብ ማስከበር አባላትና በህብረተሰቡ መያዙን ተናግረዋል። ተሳፋሪ በመሆኑ በመምጣት በመኪና ውስጥ ሲወጣ በየመኪና ቀበቶን ሰርቆ ሲወጣ ነው በአካባቢ ላይ ነበሩ በደንብ አስከባሪዎች መያዝ ተቻለ። መጀመሪያ ጊዜ ቅጥሮ ቀርቧል። መዝገቡ ደግሞ በመዝገቡ ላይ ተጨማሪ ምስክሮችን እየተቀበለ ስለሆነ በተደጋጋሚ ጊዜ ደግሞ በሌላ መኪና ላይ ስርቆት ስለተፈጸመ አሁንም ሌላ የግል ተበዳዮች እኛ ጋር መጥቶ ስለመለከተ እነሱን ደግሞ ለማስጣራት ሰራን እየሰራን ይያለን። መዝገቡ ደግሞ አሁን ፍርድ ቤት ለናቀርብ ለክፍለ አቃቤ ህጋችን ያቀርበናል። መርማሪው አክለው እንደገለጹት ተጠርጣሪው በተለያዩ የመንግስት ሰራተኞች መገልገያ አውቶቡሶች ላይ የተዘዋወረ የራሱን ያልተገባ ጥቅም በማሰብ የደህንነት ቀበቶችን ሲቆርጥ እንደነበር ተናግረው ህብረተሰቡ የጋራ መገልገያ ንብረቶችን መጠበቅ እንዳለበትና መሰል ወንጀል ፈጻሚ ሲያጋጥም ለፖሊስ ጥቆማ በመስጠት ኃላፊነቱን መወጣት ይጠበቅበታል በማለት አሳስበዋል። ፖሊሱ ከህብረተሰቡ ጋር ሆኖ እነኛ ያለውን ስራ ተቀናጅቶ ሲሰራ ወንጀሉ መቀነስ እንችላለን። ስለዚህ ህብረቱም እንደዛ ያለ ወንጀሎችም ሲያጋጥሙ ለፖሊሶችም ጥቆማ እየሰጠው ደቦችም ደግሞ ተባብሮ ለህግ እንዳቀርቡ ነው መልእክታችን የሚያሳልፈው። የፌዴሪ ትራንስፖርት ሚኒስቴር የደህንነት ቀበቶ በተሽከርካሪዎች ላይ እንዲሟላ ያወጣውን ህግ መሰረት በማድረግ የዋጋ ንረት እንዲፈጠር በማሰብ ይህን ተግባር ሊፈጽም ችሏል። በመሆኑም የተሽከርካሪ ባለቤቶችም ሆኑ አሽከርካሪዎች ህጋዊ ቦታ ላይ የደህንነት ቀበቶ መግዛት ይጠበቅባቸዋል። የዝግጅት ክፍላችን መልእክት ነው። በመጨረሻም ስፖርት። በ2020 የጃፓን ቶኪዮ ኦሎምፒክ ላይ አፍሪካን በመወከል የሚወዳደሩ ቦክሰኞችን ለመምረጥ ሴኔጋል ዳካር በሚደረገው የማጣሪያ ውድድር የአዲስ አበባ ፖሊስ ኮሚሽን 5 ቦክሰኞችን አስመረጠ። ለረዳት ሳጅን ደጀኔ ውልፋታ ዘገባ ዝርዝር ምክትል ኢንስፔክተር ገብረ ኢየሱስ አለም ሰገድ። አፍሪካ ቦክስ ፌዴሬሽን በቅርቡ ሴኔጋል ዳካር ላይ ለ2020 የጃፓን ቶኪዮ ኦሎምፒክ የብሔራዊ ቡድን ምርጫ ለሚያደርገው ውድድር ኢትዮጵያን የሚወክሉ ተወዳዳሪዎች ለመምረጥ ጥር 8 ቀን 2012 ዓ.ም በኢትዮጵያ ቦክስ ፌዴሬሽን አዘጋጅነት በተደረገው ውድድር ላይ የተሳተፈው የአዲስ አበባ ፖሊስ ኮሚሽን የቦክስ ቡድን 5 ቦክሰኞችን አስመርጧል። በእለቱ በአዲስ አበባ ስታዲየም በተደረገው ውድድር የአዲስ አበባ ፖሊስ ኮሚሽን ተወዳዳሪዎች በ52 ኪሎ ግራም ዳዊት በቀለ፣ የፌዴራል ማረሚያ ቤቶች አስተዳደር ያዕቆብ በለጠን፣ እንዲሁም በ56 ኪሎ ግራም ፍቅረ ማርያም ደሴ የድሬዳዋ ከተማ ተፎካካሪውን አብዱ ሰላም አቡበከርን፣ በ69 ኪሎ ግራም ምክትል ሳጅን መስፍን ብሩ የፌዴራል ፖሊሱን ቢኒያም አበበን በነጥብ ሲያሸንፉ፣ በ75 ኪሎ ግራም በተደረገው ውድድር ተመስገን ምትኩ የፌዴራል ማረሚያ ቤቶች አስተዳደር ቢኒያም ተስፋዬን በዳኞች ውሳኔ በማሸነፋቸው 4 የወርቅ ሜዳሊያ ሲያገኙ፣ ረዳት ሳጅን ሰይፈ ከበደ በ81 ኪሎ ግራም ብቸኛ ተወዳዳሪ በመሆን ያሸነፈ ሲሆን አምስቱም የኮሚሽኑ ቦክሰኞች ባገኙት ውጤት ለብሔራዊ ቡድን ተመርጠዋል። ከማጣሪያ ውድድሩ በተጨማሪ የኢትዮ ኤርትራን ወዳጅነት ለማጠናከር በተደረገው ውድድር ኢትዮጵያን ወክሎ የተወዳደረው የአዲስ አበባ ፖሊስ ቦክሰኛው ካሳሁን ኃይሉ በ63 ኪሎ ግራም የኤርትራውን ተፎካካሪ ቢኒያም ተስፋ ጋብርን በነጥብ አሸንፏል። የአዲስ አበባ ፖሊስ ኮሚሽን የቦክስ ቡድን ተወዳዳሪዎች ባስመዘገቡት ውጤት መደሰታቸውን ገልጸው ጠንካራ ዝግጅት በማድረግ ለዳካሩ ውድድር ጥሩ ውጤት ለማስመዝገብም እንደሚሰሩ ገልጸዋል። በጣም አስደስቶኛል። የነበረውን ስንዘጋጀበት ነበር እንደምታያቸው ከጓደኞች ጋር እና ስጠብቀው ነበር ከእግዚአብሔር ጋር። አሁን ደግሞ ይህን ኳሊፊኬሽን ላይ ውጤት ለማምጣት ነው እየሰራን ያለ ነው። ያው ከእግዚአብሔር ጋር እንደምናመጣ ተስፋ አደርጋለሁ። በማሸነፌ ደስተኛ ነኝ በጣም። ያው ለሀገሬም ጥሩ ውጤት ለማምጣት ያው እየሰራን ነው። አመጣለሁኝ ሰርቻለሁ፣ በአሪፉ ተዘጋጅቻለሁ። ያቀቁት ነበረ የተናገርኩትን በተግባር አሳይቻለሁ። ይህን ቃሌን ደግሞ ጂ ኦሎምፒክ ላይ ሀገሬን ሁለት ተከታታይ ኦሎምፒክ ያጣችሁን ወደ ሀገሬ ለመመለስ ነው የምጥረው። ደስ ብሎኛል። የኢትዮጵያ ቦክስ ፌዴሬሽን ጽህፈት ቤት ኃላፊ አቶ ጳውሎስ ማዳ የአዲስ አበባ ፖሊስ ኮሚሽን ጸጥታን ከማስጠበቅ ባሻገር ለስፖርት እድገት እያደረገ ያለው አስተዋጽኦ ከፍተኛ መሆኑን ገልጸዋል። በሰራዊቱ በኩል ነው ስፖርቱ በብዛት ያለው። ወደ ሀገራችን ስፖርት ሲገባም በሰራዊቱ በኩል ነው። ይህን ታሪክ አይረሳው።
ስለዚህ በአሁኑ ጊዜ በፖሊስ ራዊት በኩል ነው በብዛት ስፖርት አሁን አዲስ አበባ ላይ በብዛት ከዚህ በፊት ዋሊያ ኒያላ የሚባለው ክለብ ነበር እሱም ፈርሷል ግን ፌደራል ፖሊስ አዲስ አበባ ፖሊስ እና ፌደራል ማረሚያ ቤቶች ናቸው አዲስ አበባ አሁንም ያንከሳከሱ ከነዛም ውስጥ አዲስ አበባ ፖሊስ ለስፖርት የሚሰጠው ትኩረት የሚገልጸው ውጤቱ ነው ምን አይነት ትኩረት እንደሚያደርጉ ውጤታቸው ይገልጻል ስለዚህ ፖሊስ የሚያደርገው ጥረት እርግጥ አንድ ስራዊት ሲሆን የሚፈልገው የመጀመሪያ ጥንካሬውን ፍጥነትን እንደገና ቅልጥፍናን ይፈልጋል እነዚህ ኢንዱራንስን ጀመር ስለዚህ እነዚህን ሁሉ የሚፈልገው መስፈርት አሟልቶ ነው ዛሬ በበላይነትን ያሳዩት ስለዚህ በተለይ አዲስ አበባ ፖሊስ ስፖርት ክለብ የአዲስ አበባ ፖሊስ ኮሚሽን ለቦክስ ስፖርት የሚሰጠውን ቅድሚያና ያለውን ፍላጎት በጣም አደንቃለሁ እጅግ በጣም በኢትዮጵያ ቦክስ ፌደሬሽንና በቦክስ ቤተሰብ ስም አመሰግናለሁ አሁንም በበላይነት እየመራ ነው በጣም ጥሩ ነው ብዬ ነው ማሳይተንም ሰጠው የአዲስ አበባ ፖሊስ ኮሚሽን የወንድ ቦክስ አሰልጣኝ ኢንስፔክተር ቴድሮስ ጥላሁን በበኩላቸው በተገኘው ውጤት መደሰታቸውን ተናግረው ከዚህ የተሻለ ውጤት ለማስመዝገብ በቀጣይ እንደሚሰሩ ገልጸዋል ተመልካቾቻችን የለቱ የአዲስ ፖሊስ ዜናዎች በዚያ በቁ ስለተከታተላችሁ እናመሰግናለን ከቀሪ መሰናዶችን ጋር አብራችሁን ቆዩ ወደ አዲስ ፖሊስ ፕሮግራማችን ተከታታዮች ከፖሊሳዊ ዜናዎቻችን መልስ በድጋሚ ተገናኝተናል የአዲስ ፖሊስ ፕሮግራማችን ይቀጥላል በዚሁ ፕሮግራማችን ሁለተኛው ፕሮግራም የሚያቀርብልን ረዳት ሳጅን ኤርሚያስ ዘውሬዚ አጠገብ ያለ ስለ ፕሮግራሙ ይዘት ይነግረናል አመሰግናለሁ ማርቆስ እንደሚታወቀው የአዲስ አበባ ፖሊስ ኮሚሽን የሰው ኃይሉን ለማጠናከር በርካታ ተግባራትን እንደሚያከናውን ይታወቃል በተለይ ደግሞ ከተለያዩ አካባቢዎች ወጣቶችን መልምሎ ፖሊሳዊ ሙያን አሰልጥኖ ያስመርቃል ዘንድሮም ለ21ኛ ዙር ያሰለጠናቸውን ምልምል ፖሊሶች አስመርቋል የዘንድሮ ለየት የሚያደርገው እነዚህ ምልምል ፖሊሶች የተመለመሉት ከዚሁ ከአዲስ አበባ ነው የሰለጠኑትም በዚሁ አዲስ አበባ መሆኑ ለየት ያደርገው ይገባል በለቱም ተገኝተን እንግዲህ የተለያዩ አካላትን አናግረን አንድ መሰናዶ አዘጋጅተናል እሱን ወደ ተመልካቾቻችን እናደርሳለን አመሰግናለሁ የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ፕሮግራሙን ተከታትለን በድጋሚ እንገናኛለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በድጋሚ ጋብዛለሁ መልካም ቆይታ ይሁንላችሁ የአዲስ አበባ ከተማን ሰላምና ደህንነት የማስጠበቅ ትልቅ ኃላፊነት ካላቸው ተቋማት አንዱ የአዲስ አበባ ፖሊስ ኮሚሽን የከተማውን እድገት የሚመጥን ፖሊሳዊ አገልግሎት ለማቅረብ ከአዲስ አበባ ከተማ መልምሎ ለሰባት ወራት እዚሁ ኮልፌ በሚገኘው ማሰልጠኛ አሰልጥኖ አስመርቋል። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮች እንደምን ሰነበታችሁ ጥር 9 ቀን 2012 ዓመተ ምህረት በተከናወነው የምረቃ ፕሮግራም ላይ የኢትዮጵያ ፌደራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው የአዲስ አበባ ፖሊስ ኮሚሽን ኮሚሽነሮች ከአዲስ አበባ ከተማ አስተዳደር የተጋበዙ ከፍተኛ አመራሮች በተገኙበት የተደረገውን የምረቃ ስነ ስርዓት በስፍራው ተገኝተን አንድ ዝግጅት አዘጋጅተናል እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ አይለን የዕለቱ የክብር እንግዳ የኢትዮጵያ ፌደራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ተመራቂ የፖሊስ አባላቱ በስልጠና ወቅት ያገኙትን ዕውቀትና ክህሎት በመጠቀም ህዝባቸውን በታማኝነት እንዲያገለግሉ ጥሪ አቀርበዋል። እንኳን ለተከበረው
የህይወት መስዋዕትነት ለሚከፈልበት የፖሊስ አባልነት አበቃችሁ። ዛሬ ተመራቂዎች በስልጠና ወቅት ያገኛችሁትን እውቀት ለምድ በታማኝነት ለህብረተሰቡ እንድትጠቀሙበት ካደራ ጭምር ያሳሰብኩ፣ በህብረተሰቡ ጠንካራ ተሳትፎና በፖሊስ የተቀናጀ እንቅስቃሴ አገራችን ኢትዮጵያ ጉዞዋን ትቀጥላለች። አመሰግናለሁ። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በበኩላቸው በአገራችን ብሎም በመዲናችን ተጀምሮ አመርቂና አበረታች ውጤት እየተገኘበት ባለው የለውጥ እንቅስቃሴ ተቋሙ ልዩ ልዩ ተግባራትን እያከናወነ እንደሚገኝ ተናግረዋል። በአገራችን ብሎም በከተማችን ተጀምሮ አመርቂና አበረታች ውጤት እየተገኘበት ባለው ለውጥ የለውጡ አንድ አካል በመሆን በለውጡ ስኬታማነት ልዩ ልዩ ተግባራት ያከናወነ ሲሆን ስራና ሰራተኛን በማገናኘት የከተማዋን እድገት የሚመጥን ፖሊሳዊ አገልግሎት ለማቅረብ አቅሙን በማጠናከር ህግን አክብሮ በማስከበር አስተማማኝ የሆነ እና ዘላቂ ሰላም ለማስፈን ለህብረተሰብ ተሳትፎ ልዩ ትኩረት በመስጠት በጸጥታው ስራው ላይ የህዝብ ተሳትፎን በማጠናከር በወንጀልና ትራፊክ አደጋ መከላከልና ምርመራ ስራዎች ህዝብና መንግስት የጣሉበትን ኃላፊነት ለመወጣት እየሰራ ይገኛል። ህዝባችን ከወንጀልና ከትራፊክ አደጋ ስጋት ነፃ ሆነው በሰላም እንዲኖሩ ማስቻል፣ የተበደሉ ግለሰቦችን በህግ አግባብ እንባቸውን ማበስ፣ የህግ የበላይነት እውን እንዲሆን መስራት፣ በጥቅሉ ህዝብን ያለ አድሎ ማገልገል የመንፈስ እርካታን የሚሰጥ ተግባር ነው። በዕለቱም በስልጠና ወቅት የተከናወኑት ተግባራት በፖሊስ አካዳሚው ዳይሬክተር ረዳት ኮሚሽነር መኮንን አሻግሬ የቀረበ ሲሆን የከተማችንን የማህበራዊና ኢኮኖሚያዊ እንዲሁም የዲፕሎማት ማዕከልነቷን የሚመጥን የስልጠና ተቋም መፍጠር ይጠበቅብናል ብለዋል። የሪፎርሙ ትኩረት ከተሰጣቸው የኮሚሽኑ የስራ ክፍሎች አንዱ የፖሊስ አካዳሚ ነው። በመሆኑም የኮሚሽኑ የሪፎርም ትኩረት ማዕከል የኮሚሽኑን የአቅም ግንባታ ተቋም ማድረጉ አግባብና ከሀገራዊ ትኩረት አቅጣጫ ጋርም የሚጣጣምና ትክክለኛ የለውጥ አመራር እይታ ውጤት እንደሆነ አካዳሚው ያምናል። ከኮሚሽናችን የተሰጡ የአቅም ግንባታ ተልእኮዎችን ከመውጣት አንጻር የተሰሩ ስራዎች፣ በዚህ አንድ ዓመት ውስጥ በአካዳሚያችን የተሰጡ ስልጠናዎች በኮሚሽናችን በአስሩ ክፍለ ከተማዎች በቋሚና ፓትሮል ኃይላችን እና በ57 ፖሊስ ጣቢያዎች ውስጥ የኦፕሬሽን ኃይላችንን በቅርበት ሲመሩ ለነበሩ ጀማሪ አመራሮች ጥናትም መነሻ ባደረገ ሁኔታ አዲስ ካሪኩለምና ሞጅል በመቅረጽ ስልጠናዎች ሰጥቷቸዋል። በአካልና በስነ አእምሮ ለፖሊስነት ብቁ መሆናቸውን በአካዳሚያች ማኔጅመንት የተረጋገጠላቸው የአንደኛ ዙር መደበኛ ሰልጣኞች መመረቃቸውን ሳበስር በታላቅ ደስታና ኩራት ነው። ውድ ተመራቂዎች እንኳን ደስ ያላችሁ። ተመራቂ የፖሊስ አባላት ወደ ማሰልጠኛው ገብተው ስልጠና ከመውሰዳቸው በፊትና ከስልጠናው በኋላ ስለ ፖሊስ ያላቸውን ግንዛቤና አመለካከት በማነጻጸር እንዲህ ብለው ገልጸውልናል። እዚህ በፊት የነበረኝ ያው በሲቪሉ ዓለም ላይ ያለኝ አመለካከት ለስራው በጣም ቀላልና እንዲህ በከበደ መልኩ ወደ ስራው የሚገባ አይመስለኝም ነበር። ወደ ስራው ግን ከመጣው በኋላና ወደዚህ ማሰል ከሰኔ 9 ጀምሮ ለሰባት ወር ስልጠናውን ተከታትለናል። በሰባት ወር ቆይታችን ደግሞ በአካልም በእውቀትም እንድንዳበር የተለያዩ ስልጠናዎች የተደረገበት አግባብ አለ። እነዛንም ስልጠናዎች ያው በተገቢው የተወጣንበት አግባቦች አሉ። ነገር ግን ከዚህ በፊት የነበረኝን የሲቪል አስተሳሰብ ትቼ ፖሊሳዊ ቁመና ህብረተሰቡን እንዳገለግል የተገነባውበትና የመጡበት አግባቦች አሉ ማለት ነው። እኔ ከዚህ በፊት በትምህርት ዓለም ውስጥ ነበርኩ እና ፖሊስ ቤት ውስጥ ተምረን ገብተን ብዙ ነገሮችን ማሳለፍ እንዳለብን ይገባናል። ፖሊስነት ብዙ ነገር ነው የሚያስተምረ፣ ብዙ ነገር እንማራለን። ፖሊስ ቤት ስንሆን ቢያንስ ጥንካሬ እንማራለን፣ እንዴት ቻሌንጅ ማድረግ እንዳለብን፣ እንዴት ችግሮች ማለፍ እንዳለብን እና ድፍረት እንማራለን። ከዚህ አንግል ፖሊስነት የገባበት እኔ ትክክለኛ ምርጫና በቤት ውስጥ መሞከር የነበረብኝ ነገር ነበር። እዚህ ውስጥ ፖሊስ የአዲስ አበባ ፖሊስ በመግባት በጣም ደስተኛ ነኝ። ለ12 ዓመታት የአዲስ አበባ ፖሊስ ኮሚሽን ለፖሊስነት የሚመለምላቸውን ሰልጣኞች በተለያየ ክልል የሚገኙ ማሰልጠኛ ማዕከላት ውስጥ ሲያሰለጥን የነበረ ሲሆን የዘንድሮ ለ21ኛ ዙር ያሰለጠናቸው ሰልጣኞች ግን በዚሁ በአዲስ አበባ ከተማ በሚገኝ ማሰልጠኛ ውስጥ መሰልጠናቸው ከሌላ ጊዜ በተለየ መልኩ ያለው ጠቀሜታ የጎላ ነው ሲሉ ያነጋገርናቸው አካላት ይናገራሉ።
በጣም ጥሩ ነው። ምናልባት ከዚህ በፊት ያው ብዙ ስልጠናዎችን ሰጥተናል። ስንሰጥ ግን ያው በትውስት ከመከላከያ ከበቶን ላይ ነበር እየሰጠን የነበረው። አሁን ግን ከአዲስ አበባ ልዩ የሚያደርገው ይህን ስልጠና ከአዲስ አበባ ክልል እዚቹ ተመልምለው የተማሩ በጣም ምሁር የሆኑ ልጆች በትምህርታቸውም በተለያዩ ነገሮችም ብቃት ያላቸው ልጆች ናቸው ስልጠና ላይ የነበሩትና በጣም ጥቅም ነበረው። ጥቅሙ የመጀመሪያው ምንድን ነው? አንደኛ ከቤተሰቦቻቸው ጋርም በቅዳሜና እሁድ ፕሮግራም ይገናኙ ነበር እዚች ቦታ ላይ ማለት ነው። እንደገና ደግሞ ፕራክቲስም ወጥተው በአቅራቢያ ስራውን አካባቢያቸውንም ተላምደው ከመምጣትም አንጻር በፕራክቲሱ ጥሩ ነበሩ እና ያ ነገር ጥቅም አለው ብዬ ነው የምገምተው ማለት ነው። ካሁን በፊት እንደሚታወቀው አዲስ አበባ ፖሊስ ኮሚሽን ከከተማ ወጣ ባሉ የስልጠና ቦታዎች ላይ ከተለያዩ ከተሞች በተለይ ከአጎራባች ከተሞች ላይ እየመለመለ እያስገባ ስልጠናዎችን እየሰጠ ያለ መሆኑን ይታወቃል። ነገር ግን በአሁኑ ሰዓት የከተማዋን ሕዝብ ነዋሪ ሊመጥን የሚችል ፖሊሲ አገልግሎት ለመስጠት ያስችል ዘንድ ከከተማዋ ተመልምለው በዚሁ ከከተማ ወጣ ሳይል እዚሁ በከተማችን አቅራቢያ በሆነው ፖሊስ አካዳሚያችን ላይ ስልጠና እንዲሰጥ የተደረገበት ዋናው ምቹ ሁኔታ ምንድን ነው? ሰልጣኞች ስልጠናቸውን ተከታትለው በሚገባ ካጠናቀቁና ከወጡ በኋላ ለሚሰጡት ፖሊሲ አገልግሎት ለማህበረሰቡ ሊመጥን የሚችል አገልግሎት ለመስጠት ምቹ ሁኔታን ይፈጥራል። አንደኛ ነባራዊ ሁኔታው በየጊዜው ከተማችን የተለያየ በማህበራዊ ኢኮኖሚያዊ፣ ፖለቲካዊ አክቲቪቲያቸው እጅግ ንቃተ ህሊናው ከፍተኛ ነው። ይህን ማህበረሰብ ደግሞ ለማገልገል የተሻለ ፖሊሳዊ አገልግሎት ለመስጠት በስነ ምግባር፣ በአካል ብቃቱ እንዲሁም በትምህርት እውቀቱ የተሻለ ግንዛቤ ያለው ወጥቶ ጥሩ የሆነ አገልግሎትን መስጠት የሚያስችል ስብና ለማቅረጽ ያስችል ዘንድ ከከተማ ወጥቶ ሲሰጥ የነበሩ ስልጠናዎች ከአሁን በፊት ያላቸው ጠንካራም መልካም ተሞክሮችም ጥሩ ጎኖችም ይታወቃሉ። ነገር ግን በከተማው ሲሆን ደግሞ ከተማው ላይ በተጨባጭ ያለውን ችግር በቅርበት በመገንዘብ ከተማው ላይ ያሉ ችግሮችን እዚህ ያለ ሰልጣኝም በቅርብ ርቀት እየተከታተለ ከወቅታዊ ሁኔታ ውጭ ሳይሆን ስልጠናውን በአግባቡ ያጠናቀቀበት ሁኔታ ነው ያለው። ከዚህ ሲወጡ ከማህበረሰቡ ጋር በቀላሉ ለመግባባት የሚችሉበት ከማህበረሰቡ ጋር በቀላሉ ተወያይተው ችግሮችን የመፍታት ሊፈጸሙ የሚችሉ የቅድመ ወንጀል መከላከል ተግባሮችን የማከናወን ስራዎችን ለመፈጸም የተሻለ ምቹ ሁኔታ ይፈጥራል ተብሎ ይታሰባል። ካለውም አሁን በተጨባጭ በተግባር ልምድ ወቅትም ካጋጠሙን ነገሮችም ለመገንዘብ የቻል ነው። ሰልጣኞች ከዚህ ወጥተው ስራቸውን በሚያከናውኑበት ወቅት ምንም ሳይቸገሩ ከማህበረሰቡ ጋር በቀላሉ መግባባት እንደቻሉ፣ ችግሮች ሲፈጠሩ ፈጥነው ለመድረስ ምላሽ ለመስጠት ብቃት እንደሚጨምርላቸው የተሻለ መሆኑን ለማወቅም ለማየትም በተግባርም ለማረጋገጥም ችለናል። ሰልጣኞቹ በመስክና በክፍል ውስጥ ካገኙት ፖሊሳዊ እውቀት በተጨማሪ ከተማ ውስጥ ባደረጉት የተግባር ልምምድ በቂ ክህሎት ማግኘታቸውን አስረድተዋል። በአሁን ሰዓት ግን በአዲስ አበባ መሰጠቱ በጣም ብዙ ነገሮችን ለውጥ ያመጣል። አንደኛው ለውጥ የሚያመጣበት እዚሁ በተወለድክበት አካባቢ እዚሁ ነው እየሰለጠንን ያለ ነው። ከውጪም አንጻር በተለያዩ ጊዜ በምንወጣበትም ሰዓት ከውጪም አንጻር እና ተቋሙን ከሚያወጣው ውጪ አንጻር በጣም የሚቀንስበት አግባብ አለ። ለእኛም ደግሞ የተለያዩ የሚያስፈልጉንና ለአፓረንትም የተግባር ልምምድ በምንወጣበት ሰዓት ላይ እንደ ልብ ስራውን ያወቅንበት አግባቦች አሉ። ስለዚህ በዚሁ መሰልጠኑ በራሱ የተቋሙን አቅም ያው ሰፋ ብሎ ያየንበት አግባቦች አሉ ማለት ነው። ጠቀሜታውን እኔ የምገልጸው አንደኛው አዲስ አበባ ውስጥ ነው የተመለመለው። ሲቀጥል አዲስ አበባ መሰልጠናችን እንደ እኔ ለራሴ የሚሆን ያጠቀመኝ ነገር አዲስ አበባን በደንብ እንዳውቃት አድርጎኛል። አንዳንድ አሁን እንደ ጦር ላይ ሰልጥነው ለመጡ ሰዎች ገና ፕራክቲስ በደንብ ላያዩ ይችላሉ። በፊት የነበሩ ሰልጣኞች ሊቸግራቸው ይችላል እና እኛ ደግሞ አዲስ አበባን አውቀን አዲስ አበባ ላይ ሰልጥነን ነው እዚህ ለስራ ልንሰማር የተዘጋጀ ነው። ያየሁትም ጥቅም በፊትም ፕራክቲስ የወጣን ሰዓት አዲስ አበባን በደንብ አይተናታል። ባናያትም መጀመሪያ ከአዲስ አበባ ስለተመለመልን ምንም ነገር ሊከብደን አልቻለም። ከአባሉ ጋር ከነባሮችም ጋር ለመሰልጠን ቢሆንም ለፕራክቲሱ ስንወጣ ምንም ነገር አልቸገረንም። አንዱ የፖሊስ ተልዕኮ ሕገ መንግስቱን አክብሮ የማስከበር ኃላፊነት ሲሆን ተመራቂዎች ወደ ስራ በሚገቡበት ወቅት ትልቅ ኃላፊነት እንዳለባቸው አሰልጣኞቹ ይናገራሉ። እንግዲህ ሕገ መንግስቱን አክብሮ ከማስከበር አንዱ የፖሊስ ተልዕኮ ነው። ሕገ መንግስታዊ ስርዓቱ የመጠበቅ ፖሊሳዊ ተልዕኮ ነው። ይሄ በንድፈ ሀሳብ ደረጃ የወሰዱት የሚገለጸው ደግሞ በተግባር ነው። ሕገ መንግስት አክብሮ ማስከበር በቲዮሪ መልክ የሚገለጽ አይደለም። ወጥተው በሚሰጡት ፖሊሳዊ አገልግሎት የዜጎችን መብትና ነጻነት አክብሮ የሚያስከብሩ ከሆነ፣ የዜጎችን ችግር የሚረዱ ከሆነ፣ ከማህበረሰቡ ጋር በቅርበት ሁለገብ አገልግሎት መስጠት ከቻሉ፣ የወንጀል መከላከል ተግባራቸውን በታማኝነት ካገለገሉ፣ እንዲሁም የጣለባቸውን ሙያዊ ኃላፊነት
በታማኝነት አገልግሎት መስጠት ከቻሉ ይሄ በተግባር የሚረጋገጥ ስለሆነ እሱ ተግባርን የሚፈልግ ህገ መንግስታዊ ስርዓት መጠበቅ መከላከል በተግባር የሚገለጽ አግባብ በመሆኑ ፖሊስ ደግሞ ስራውም ዋና ተልእኮም ወንጀልን የመከላከል የዜጎችን መብትና ነጻነት የመጠበቅ ህገ መንግስታዊ መብታቸው ያጎናጸፈላቸውን አክብሮ የማስከበር ተልእኳቸው በተግባር ያሳያሉ የሚል እምነት ነው ያለ። ህገ መንግስቱ ነው ዋነኛ ስራችን፣ ህገ መንግስቱን አክብሮ የማስከበር ነው የኛ ስራ ዋናው አላማ ማለት ነው። ስለዚህ እነዚህም አዲስ አበባ እንደመመለመላቸው መጠን ህገ መንግስቱን የማስከበር ሙሉ ኃላፊነት ከሚመለከተው ባለድርሻ አካላት ጋርም ለምሳሌ ከህግ ክፍሎች በርካታ የትምህርት አይነቶች ናቸው ያሉት እዚህ ከነሱ ጋር በመቀናጀትም ስለ ህገ መንግስቱ ጥልቅ የሆነ ትምህርት በተጨማሪም በሲቪል ዓለማቸው እዛው ይማሩ ነበረ በሲቪክ በሚል ትምህርት ማለት ነው ይወስዱት ነበረ። በተጨማሪም ደግሞ በጥልቀት እዚህ ህገ መንግስቱን አውቀው ሙሉ ለሙሉ ቁርጠኝነታቸውን አሳይተውን ወደ ስራ ዓለም የሚሰማሩበት ሁኔታ ነው ያለው። ተመራቂዎችም ይህን ኃላፊነታቸውን በመወጣት ረገድ በክፍል ትምህርታቸውና በመስክ ስልጠና ላይ ያላቸው ብቃት ከፍተኛ መሆኑን አሰልጣኞቹ ጨምረው ገልጸዋል። በክላስ ውስጥ የነበራቸው ተሳትፎ እጅግ ከፍተኛ ነው የነበረው። ምክንያቱም ከተሞሪ ስለነበሩ አሁን ከረንትሪ ያለው የማህበረሰቡ ተሳትፎ ንቅናቄ ጥያቄዎች ከፖሊስ የሚፈልገው ፖሊስ አገልግሎት በቅርበት ያውቁታል፣ ይረዱታል። ያም ስለሆነ ከዚህ ስንወጣ ልንቸገር እንችላለን ብለው አስቀድመው የሚያስቧቸውን በንድፈ ሐሳብ ላይ ጥያቄዎችን እያነሱ በስፋት የተሰጠበት አግባብ ነው ያለውና በክፍል ውስጥ የነበረው ተሳትፎ እጅግ ኢቭን መምህራኖች በጣም በተሻለ ዝግጅት እንዲገቡ የሰልጣኞች ጥያቄ ካለው ነባራዊ ሁኔታ ጋር መነሻ ያደረገ ስለሆነ የተሻለ ስልጠናዎችን የሚያገኙበትን መድረክ ፈጥሯል። በራሳቸው እጅግ የተሻለ ስኬታማ እንደነበር ነው የሚሰማኝ እና ቁርጠኛ ናቸው የሚል ሐሳብ ነው ያለኝ። ምናልባት ያው ቅድምም እንዳያችሁት በአካል ብቃት ደረጃ ማለት ነው ሁሉም የክፍል ትምህርትም እንዳለ ሁሉ የአካል ብቃትም የመስክም ትምህርቶች እኩል ነው ደረጃ ተከፍሏቸው የሚሰጠን ማለት ነው እዚህ ጋር ስራ እንድንሰራ። ስለዚህ በአካል ብቃት ፍጹም ጎበዞች ጠንካሮች ከምንጠብቀው ከምንገምተው በላይ በአካል ብቃት የፈረጠመ ሙሉ ተክለ ሰውነታቸውም ያማረ ነው። ስለዚህ የአካል ብቃት አቀባበላቸውም ጭምር በጣም ጥሩ ነበረ ለኛ ማለት ነው። ከዚህ በፊት ያው እንደነገርኳችሁ ከየክልሎች ለየት የሚያደርገው አዲስ አበባ ነው የተመለመለው። ከዚህ በፊት ግን ከየክልሎች ከዘጠኙም ክልል ነበር የሚመለመለው አዲስ አበባ ፖሊስ ማለት ነው። ስለዚህ ይሄ ለየት የሚያደርገው ከዚሁ ነው። ከዚህ በፊትም በሲቪል ዓለማቸው ላይ የሚሰሩ በርካታ ልጆች ነበሩ። ያ እንደ ግብአት ሆኖላቸው እዚህ በተጨማሪ ማለት ነው እንደ ግብአት ሆኖላቸው ጥሩ ውጤት በአካል ብቃት አስመዝግቧል ብዬ ነው የማምነው። ከአዲስ አበባ መመልመላቸውና ቋንቋውም የስራ ቋንቋውም የፌዴራሉ የስራ ቋንቋ አማርኛ ስለሆነ የመግባባት አቅማቸው ከማህበረሰቡ ጋር የተሻለ ነው ብዬ ነው የምገምተው። በአሁኑ ስልጠና ማለት ነው በአሁኑ ስልጠና የተሻለ አቋም ላይ ይገኛሉ የሚል ሀሳብ ነው። ተመራቂዎችም ህዝብና መንግስት የጣለባቸውን ኃላፊነት በታማኝነትና በቁርጠኝነት ሊወጡ ዝግጁ መሆናቸውን ከዝግጅት ክፍላችን ጋር በነበራቸው ቆይታ ገልጸዋል። የዛሬ ተመራቂ ፖሊሶች የሚጠበቀው ነገር ምንድን ነው? ህገ መንግስቱን አክብሮ በማስከበር የህብረተሰቡን ሰላምና ጸጥታ ማስፈን ይጠበቃል። ይህም በተለያዩ ጊዜ የሚታዩትን ችግሮች ሙሉ ለሙሉ እንፈተዋለን የሚል አቅም በስልጠና ያገኘንበት አግባብ አለ። ስለዚህ ከዛሬ ጀምሮ ወደ ስራ በምንሰማራበት ሰዓት ሰላሟ የተረጋገጠ የአፍሪካ መዲና ኢትዮጵያንና አዲስ አበባን መገንባት ያው ከኛ ይጠበቃል ማለት ነው። የሁላችንም መፈክር ህገ መንግስቱን አክብረን ለማስከበር ነው። የሰዎችን ሰብአዊ መብቶች አክብረን ማስከበር ነው እና ከዚህ አንግል የሁላችንም ሚና ቃል የሚገባ ነው እርሰውን የኢትዮጵያን ህዝብ ለማገልገል ነው። ስናገለግል ደግሞ በጨዋነትና ፖሊሳዊ ስብና ወይም ዲሲፕሊን በተሟላ መንገድ ስለሆነ ይህን ተላብሰን የተሻለ አገልግሎት ወይም በዚህ አንደኛ ኮርስ የተሻለ ከዚህ ከነበረው የተሻለ እንትን ይሰጣል የሚል እምነት አለኝ። አገልግሎት እንሰጣለን ብለን እናስባለን። ራሴ ስጀምር ያው ህገ መንግስቱን እንደ ተማርኩትኝም ከአስሩ ትምህርቶች እንደተገለጸውም ከአስሩ ትምህርትም ታማኝነትና ግልጽነትን በተመለከተ ነው የተማርኩትኝ። ታማኝና ግልጽ ሆነው እንደምንሰራም ተስፋ አለኝ። በራሴ በኩልም ራሴን አሳምኛለሁ፣ ተስፋ አለኝ። ታማኝና ግልጽ ለህገ መንግስቱ ታማኝ በሆን የተለያዩ ሙስናዎች ሊኖሩ ይችላሉ። በሙስናም ደረጃ ሙስና በመጸየፍ ታማኝ ሆኜ ለመስራት ነው። ውድ የፕሮግራማችን ተከታታዮች ለዛሬ ይዘንላችሁ የቀረብነው መሰናዶ ይህን ይመስል ነበር። በቀጣዮቹ መልእክት ተሰናበትን። ሰላም። የፖሊስ ስራ ሁለገብ አገልግሎት ነው። በወንጀል ላይ ብቻ የተተው አይደለም። የወንጀል የቅድመ ወንጀል መከላከል ተግባር ብቻ አይደለም። የማህበረሰቡ የዴይ ቱ ዴይ ላይፍ ውስጥ የራሱን አስተዋጽኦ ማሳረፍ መቻል አለበት። ማህበረሰቡ ለፖሊስ መልካም የሆነ እገዛውን ሊሰጥ የሚችለው
አስፈላጊውን ፖሊሳዊ እርዳታ ለመስጠት ምቹ ሁኔታዎችን የሚፈጥረው ህዝቡ በፖሊስ ላይ እምነት የሚኖረው የምንሰጠው አገልግሎት የተሻለ ሆኖ ሲያገኝ ህዝቡ በሚፈልገው ልክ ግልጋሎቱን መጠቀም ከግልጋሎቱ መረዳት ሲችል ህዝቡ ያለ ምንም የጸጥታ ስጋት በሰላማዊ መንገድ የዴይ ቱ ዴይ ላይፉን ማከናወን ሲችል ነው። ከዚህ ጋር በተያያዘ በአሁኑ ሰዓት ያለ ማህበረሰቡ ተሳትፎ የወንጀል መከላከል ተግባራችን ውጤታማ ሊሆን አይችልም። ስለዚህ እነዚህ አባሎች በተለይ የማህበረሰብ አቀፍ ፖሊስ አገልግሎትና የተገባቡት ጽንሰ ሀሳብን በቲዮሪ መልክ በተግባርም በዲሞንስትሬሽን ተግባር ላይ ከሚያጋጥሙ ከህዝቡ ጋር በምን አይነት አግባብ አብሮ መስራት መቻል እንዳለባቸው፣ ህዝቡን ያላሳተፈ የመከላከል ስራ መጨረሻው ውድቀቱ የከፋ ሊሆን እንደሚችል፣ በእያንዳንዱ ተግባራችን የህዝቡ ተሳትፎ ወሳኝነት እንደሆነ ከምርመራ አጀማመር ጀምሮ እስከ ውሳኔ እስከሚያገኝበት የህግ ስርዓት ውስጥ ባለው የህዝቡ ተሳትፎ እጅግ ከፍተኛ ሚና እንዳለው በተግባርም አሁን በቀጠና በብሎክ ከመንደር ጀምሮ እስከ አጠቃላይ የማህበረሰቡ እንቅስቃሴ ማህበረሰብን ያሳተፈ የፖሊሳዊ አገልግሎት ስራዎችን ለማከናወን የማህበረሰብ አቀፍ ፖሊሳዊ አገልግሎት ጽንሰ ሀሳብን ተግባቦት በምን አይነት አግባብ በቀላሉ ሰዎች ጋር ተግባብቶ ስራቸውን ማከናወን መቻል እንዳለባቸው፣ ዜጎች ለፖሊስ እርዳታ አስፈላጊ በሆነበት ጊዜ ሁሉ እርዳታውን ለማግኘት የሚችልበት ስብዕና የጸጥታ ኃይሉ ገንብቶ ከማህበረሰቡ ጋር ፊትና ኋላ ሆኖ ሳይሆን መጣብኝ የሚል አይነት አስተሳሰብ ሳይሆን ፖሊስ ሊረዳን መጣ የሚል የማህበረሰቡ አስተሳሰብ ውስጥ እንዲገባ ረዥም ጊዜ የሚፈልግ ስራ ነው። የኮሚቲንግ ስራ በአንድ ቀን ጀምር ወይም በሰዓታት ወይም በቀናት ውስጥ የሚፈጸም ሳይሆን ረዥም ጊዜ የሚጠይቅ በዴይ ቱ ዴይ ስራችን መልካም ተግባራቶች ውጤት ድምር ውጤት በጊዜ ሂደት የሚመጣ ፍልስፍናዊ ውጤት ስለሆነ ይሄ በጊዜ ሂደት እነዚህ ሰልጣኞች ጊዜ የወሰዱትን ቲዮሪ ለስራቸው ስኬታማነት ሲሉ ለስራቸው ውጤታማነት ሲሉ ማህበረሰቡን ያሳተፈ የወንጀል መከላከል ተግባር ከአለው ነባር የሰራዊት ኃይል ጋር ተቀናይተው የሚሰሩበት እድል በተግባር ልምድ ወቅትም የወሰዱበት አግባብ ነው ያለው። እዚህም በቲዮሪ መልክ ትልቁን ሰዓት የተሰጠበት ሁኔታ ነው ያለው። የተሻሉ ስራ ከማህበረሰቡ ጋር ይሰራሉ ተብሎ ይታሰባል። ምናልባት እንግዲህ አሁን ፖሊስ ተቋማችን ምንድነው አዲስ አደረጃጀት የማህበረሰብ አቀፍ ፖሊስ አገልግሎት የሚባል አለ። የወንጀል መከላከል ዘርፎች አሉ። እነዛ በመጠቀም እንግዲህ እነዚህ አዳዲስ ፖሊሶች ነባር ፖሊሶቻችን ተቀብለዋቸው በአክብሮት ተቀብለዋቸው ቦታዎችን በማሳየት ረገድና እንዲሁም የሚፈጸሙ ወንጀሎችን ለይተው እንዲያውቁ በየቦታው ማለት ነው፣ በየቦታው ወንጀሎች ይለያያሉ የሚፈጸሙት ማለት ነው፣ ለይተው እንዲያውቁ ጭምር የማስረዳት አቅማቸው በጥሩ ሁኔታ ቢቀበሏቸው የተሻለ ነው። ምክንያቱም እዚህ የትምህርት አቀባበላቸውም ተክለ ሰውነታቸውም ሁሉም ነገር ያማረ ነው። ይሄ ነገር እንዳይበላሽ ነባር አባሎቻችንም ተቀብለዋቸው ከማህበረሰቡ ጋርም በማህበረሰብ አቀፍ ፖሊስ አገልግሎት በሻይ ቡና ፕሮግራም ይገናኛል ማህበረሰብ አቀፍ ፖሊስ አገልግሎት ማለት። ስለዚህ ከነዛ ጋር በማቀናጀት ማህበረሰቡን እንዲቀራረቡ ማድረግ ያስችላል ማለት ነው። ድን ወንጀል ፖሊስ ለብቻውን ሊከላከል አይችልም። ህብረተሰቡም ከኛ ጎን በመሆን ለተለያዩ ለሰላም መደፍረስ ምክንያት የሆኑትን ነገሮች ያው በጋራ እጅና ጓንት በመሆን አዲስ አበባችን ከወንጀል ስጋት ማድረግ አለብን የሚል ሀሳብ አለኝ። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ከፕሮግራሙ በጣም በርካታ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። እነዚህ የፖሊስ አባላት እንግዲህ ለማገልገል ወደ ህብረተሰቡ ውስጥ ገብተዋል። በሚሰሯቸው የወንጀል መከላከል ተግባራት ሁሉ ከጎናቸው እንድትሆኑ በዚህ አጋጣሚ መልእክት ለማስተላለፍ እንወዳለን። የዛሬው የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ፕሮግራሙን በመምራት ዋና ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር ቆይታ አድርጌ ያለሁኝ። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።